ተከሳሽ ዶክተር ሙሎልደ ጊዮርጊስ ካሳይ ተገቢ ያልሆነ መብት ወይም ጥቅም ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የአይቤክስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሥራ አስኪያጅ ሆኖ ድርጅቱን በመወከል በ2012 ዓ ም የአሶሳ ዩኒቨርሲቲ ለመማር ማስተማር አገልግሎት የሚውል የጤና ሳይንስ የላቦራቶሪ እቃዎች ግዥ በወጣው ጨረታ የአይቤክስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ድርጅት የጨረታው አሸናፊ በመሆን የውል ማስረከቢያ ፐርፎርማንስ ቦንድ ጋራንቲ እንደተሰጠው የክስ መዝገቡ Are done የውሉን 10ፐ 452932 ብር ከ90 ሳንቲም ከአንበሳ ኢንተርናሽናል ባንክ ቄራ ቅርንጫፍ የተሰጠው እንደሆነ በማስመሰል ይህንን ሐሰተኛ የውል ማስከበሪያ ሰነድ በመጠቀም ድርጅቱን ወክሎ ከአሶሳ ዩኒቨርሲቲ ጋር በቀን 30082012 ዓ ም 4529329 ብር ውል በመግባት ድርጅቱን የማይገባ ጥቅም እንዲያገኝ ያደረገ በመሆኑ ተከሳሹ በፈጸመው የሐሰተኛ ሰነድ መጠቀምና ና መገልገል የሙስና ወንጀል ክስ ቀርቦበታል የፌዴራል ከፍተኛ ፍርድ ቤት የአሶሳና አካባቢው ተዘዋዋሪ ችሎት የጸረ ሙስና ወንጀል አቃቤ ህግ ያቀረበውን ክስ ተቀብሎ ከመረመረ በኋላ ምንም እንኳን ተከሳሽ በአካል ቀርቦ ያልተከራከረ ቢሆንም ጉዳዩ ተከሳሹ በሌለበት ታይቶ አቃቤ ህግ የሰውና የሰነድ ማስረጃዎችን አቅርቦ ፍርድ ቤቱ አቃቤ ህግ ያቀረባቸውን የሰውና የሰነድ ማስረጃዎች መርምሮና ትክክለኛነታቸውን አረጋግጦ ተከሳሽን በተከሰሰበት ወንጀል ጥፋተኛ ብሎታል የፌዴራል ከፍተኛ ፍርድ ቤት የአሶሳና አካባቢው ተዘዋዋሪ ችሎት ተከሳሽ ዶክተር ሙሎልድ ጊዮርጊስ ካሳይ ምንም እንኳን በአሰተኛ ሰነድ የተገለገለ ቢሆንም ለዩኒቨርሲቲው በውሉ መሰረት ዕቃዎቹን ሳያጓድል ሙሉ በሙሉ ያቀረበ በመሆኑና የወንጀል ሪከርድ የሌለበት መሆኑን በማረጋገጥ ተከሳሽን ያርማል ሌሎችን ያስተምራል ያለውን በስድስት ዓመት ጽኑት ስርዓትና አምስት ሺህ ብር የገንዘብ መቀጮ እንዲቀጣ ሲል ወስኖበታል